ሌላው መገለጫ ምንድነው የሚያክሟቸው ህሙማን? ይሄ ጋውን አይደለም አውልቀን የሆነ ሰዓት ላይ ሐኪም የሆነ ሰዓት ላይ ደግሞ ያ የለት እንጀራ የሚበላበት ነገር የህይወቱ ፍጻሜ ስራ አይደለም። የኔህት ይቅርታ ፓስተር ነሽ እንዴ አለኝ ማለት ነው። እና አንድ ነገር አልኩት፣ አይ ፓስተር አይደለም ግን የተቀበው ዶክተር ነኝ ይው አለፍኩኝና ምናልባት እሱ ላይ ከትሬኒንግ አንጻር ብቁ የሆነ ማለት አሁን ያለውን ህብረተሰብ ውጭ ያለውንም ሆነ ቤተክርስቲያን ውስጥ ያለውን ህብረተሰብ ካለው ንቃተ ህሊና አንጻር ያለው ቴክኖሎጂ በጣም የመጠቀ አድርጎታል። በተለያየ ነገር እነዚህን ለመድረስ የሚያስችል እውቀት እንዲኖር እሁድ ከምንሰማው ስብከት ባሻገር መጽሐፍ ቅዱሳዊ መሰረት ያለው ነገር እንዲኖር እንደው እንዲማሩ አሁን ይሄ ስነመለኮት ነገር ወይም እግዚአብሔርን ቃል እንዲማሩ በሱ ዙሪያ ላይ እንደው የምታስቡት ነገር አለ ወይ? እንግዲህ በዚህኛው ዙሪያ አንዱ ላለፉት 15 ዓመት ስሰራበት የነበረው ይህንን ማሰልጠን ነው። በተለይ አሁን ኢመርጂንግ ሊደርስ እነዚህ ወጣቶቻችን አሁን እንዳለፈው ዘመን ሳይሆን ሞጋች ማህበረሰብ እየተፈጠረ ነው። ለምንድን ነው ሪሊ ህይወት ምንድን ነው የሚል መዳኔ ከንስራዬ ጋር እንዴት ነው የሚገናኘው? እሁድ ነው ወይ መዳኔ የሚለው? ስለዚህ ይሄንን አይደለም በየሙያችን አሁን ያነሳናቸውን በሙሉ ይዘን ከመጀመሪያው ከዘፍጥረት ብሉፕሪንቱ ምን ነበር? እግዚአብሔር እቅዱ መጀመሪያ ሲፈጥር ምን ነበር? ይቻለም ስለወደቀች ነው አሁን ስራ ሌላው ያስጠላን እንጂ ከውድቀት በፊት የነበረው ስራ እዛ ነበረ። ስለዚህ እግዚአብሔር ጸጋን ሰጥቶናል። ያንን አሰራር ግን እንደ እሁድ ስብከት ብቻ ሳይሆን በትንንሽ ግሩፖች ቀድም ያለው መሪዎች እንግዲህ አንዱ የሚሰሩት ሰዎችን እንደየጥሪያቸው መለየት ወይ በመጽሐፍ ቅዱስ ጥናት ሊሆን ይችላል፣ ወይ በየሙያ ሊሆን ይችላል፣ ወይ በአካባቢ ሊሆን ይችላል፣ ወይ በቢሮቸው ሊሆን ይችላል። እንደየአመቺነቱ ስልታዊ የሆነ ነገር ማዘጋጀት አለባቸው። አሁን ጊዜው ምንድን ነው የሚጠይቀው የሚለውን አውቀው ለዛ መዘጋጀት አለባቸው። የድሮ የነበረው ሞዴል መደጋገም የለባቸው። አልሰራም፣ ሰውን አላንቀሳቀሰም። ስለዚህ ለዚህ ደግሞ የሚበቃ አሁን በዓለም ዙሪያ የተዘጋጁ ማቴሪያሎች አሉ፣ በሀገራችንም አሉ። ስለዚህ ሰዎችን ይሄንን ማገናኘት ይፈልጋል። ስልጠናው ሰው ውስጥ ጸጋ እንዳለ አውቆ እሱም ዝንባሌውን አይቶ ሰዎችን መስክረውለት በዛ ዙሪያ ግን ኤክሴል ማድረግ አለበት። ዲፐር የሆነ ኖሌጅ ይፈልጋል። ከመጽሐፍ ቅዱሳዊ ትምህርት ይፈልጋል። ከምናውቀው ሴኩለር ከሆነው ትምህርት ቤትም መጽሐፍትም ማንበብና ያንን ማበልጸግ ይፈልጋል። ከዛ በኋላ ግን መሪዎች ለእነዚህ ሰዎች ቦታ መስጠት፣ አምነው መስጠት። አሁን አንዳንዱ ቦታ የቸገረው ቢያውቁም መስጠት የሚባል ደግሞ ቸገራቸው። እነሱም ታምነዋል፣ እኔ ታምኜ ነው ብዙ ቦታ የተሰጠኝ፣ ስለዚህ እኔ ለሌሎች ደግሞ እንደዚሁ አምኜ መስጠት አለብኝ የሚለውን እግዚአብሔርም እንኳ አምኖ ሰጥቶናል፣ ልጁን ሰጥቶናል። ላሽ እንዳለ ሆኖ እንደው ወንድም ለማ አሁን በተለይ ያነሳውን ነገር ትንሽ ልታጎላው ብትችል ከእንትን አንጻር አንደኛው ሰው ወይም ምእምኑ ሌሎችን ለመድረስ የሚያስችል አቅም ሊኖረው ይገባል። ከዚህ አንጻር የጠቀሳቸው ነገሮች አሉ። ራሱን የተሻለ ማድረግ የሚችልበት መስመር መጽሐፍ ቅዱስ ትምህርት ቤትም ሊገባ ይችላል። በርቀትም፣ በክላስም፣ ከኢንተርኔትም፣ ከተለያዩ መጽሐፍትም ብዙ ነገሮች አሉ መረጃ የሚያገኝበት። መሪዎች ግን እነዚህን ሰዎች አሁን ወደ ቦታ ለማምጣት ሴኪርድ የመሆን ችግር አለ። መሪዎች ማለት ለምሳሌ እከሌ እዚህ ጋር ከመጣ እኔ ምን ቦታ ይኖረኝ ይችላል? ምክንያቱም ከኔ የተሻለ ሰው ነው ብለው ስለሚያስቡ። ስለዚህ በዚህ በመንግስቱ አእምሮ ወይም ይሄ ኪንግደም ማይንድ በምንለው በዛ መስመር መሪዎች ቢቃኙና የእግዚአብሔር ስራ ይሰራ እንጂ የኔ ቦታ መያዝ ጉዳይ አይደለም የሚል ሀሳብ እንዲኖራቸው ለማድረግ እንደው ትንሽ ከእሱ አንጻር አሁን እኮ ከቦታ ከወንበር የሚመሩ መሪዎች አለማውያን ናቸው። ምን መሰለ አሁን ማቴዎስ 20 ላይ እሱ ነው የሚናገረው። እነዚህ አሁን የራሳቸውን ስልጣን እንደው በቃ ቅዠት የሚሆንባቸው
ሰዎች ዓለማውያን ናቸው መጽሐፍ ቅዱስ እንደሚናገር ይሄ ዓለማዊነት እዛ ውጪ ብቻ አይደለም እኛ ሰዎች ውስጥም አለ ይሄን እንደ እንደ ማቴዎስ 20 25 እስከ 28 ያለውን እንዲያነቡ ራሳቸውን ከዚያ አቅጣጫ ስለመሪነት እንዲያነቡ በጣም ላበረታታ ፈልጋለሁ ከዛ በተጨማሪ አሁን ላልከው እንግዲህ የቤተክርስቲያን ውስጥ መሪዎችና አመራር ለቤተክርስቲያን ግንብ ብቻ የተሰፋ አይደለም ለመላው ዓለም ነው ለትውልድ ነው ዘመናትን ሁሉ ተሻጋሪ የሆነ ተጽኖ እንዲኖራቸው አድርጎ ትልቅ ክብር ነው እግዚአብሔር የሰጣቸው እና አንድን ሀገር ከሚመራ ፕሬዝዳንት ወይ ጠቅላይ ሚኒስትር በላይ ዘላቂና ሰፊ ጥልቀት ያለው እድልና መስክ ነው ከፍቶ እግዚአብሔር እጃችን ላይ ያስቀመጠውና እንደዚህ ማሰብ በጣም ጥሩ ይመስለኛል እኔም ብቻ ካሰብኩ በእውነት በጣም ኪሳራ ነው ትውልድን ማሰብ መቻል ያስፈልጋል ራሱን ብቻ የሚያስብ ሰው ተመልካችና አድናቂ ነው በዙሪያው የሚሰበስበው ትውልድን የሚያስብ ግን ደግሞ አብሮ ሰራተኛ የሆነ መስክ ሄዶ ለውጥ የሚያመጣ ማፍራት ላይ ነው የሚያስበው ማለት ነውና አንደኛ እንዲህ አይነት እንደ እግዚአብሔር መንግስት የሆነ አስተሳሰብ ዘላለማዊ የሆነ ሐሳብ የሰፋ አስተሳሰብ ያስፈልጋል ሪሊ በእውነት ከራስ መውጣት ያስፈልጋል የመሪዎች አንዱ ትልቁ ሮል ቅድምም አንስተናል ብን ደግሞ ችግር የለውም የመከር አቅምንና የመከር መስክን ማገናኘት ነው የመከር አቅም ምን ነው አማኙና አማኙ ውስጥ እግዚአብሔር ያስቀመጠው ጸጋና እግዚአብሔር ሐሳቦች ናቸው መስክ ደግሞ ከኛ ውጪ ያለው ወደ እግዚአብሔር መንግስት መቀላቀል ያለበት በዙሪያችን ያለው ዓለም ነው ስለዚህ ያ ነው የእግዚአብሔር ሥራ ማለት ነው ስለዚህ ከቤተክርስቲያን ግንብ ውጪ መውጣት መቻል ያስፈልጋል ሁሉ ነገር ይመለከተናል ስለዚህ አመራራችን በፖለቲካው ላይ ተጽዕኖ ማምጣት መቻል አለበት በገበያው ላይ አሁን አንተም ዶክተር እንዳልከው ወንድሜ ደምላሽም እንዳለው ወደ ገበያ ወደ አርትና ሚዲያው ወደ አስተሳሰቦችና ፍልስፍናዎች ወደ እሴቶች ወደ ማህበራዊ ተቋማትና ሁኔታዎች ሁሉ ዘልቆ መሄድ መቻል አለበት ስለዚህ አማኞቻችን እኮ ቸርች ውስጥ ብቻ ሳይሆን እዚህ ሁሉ ውስጥ ነው ያሉት አይገርምም ሁሉ ቦታ አማኝ የሌለበት ቦታ የለም እንዲህ ቸርች ውስጥ ብቻ አይደለም ስለዚህ እዛ ባሉበት ቦታ ብርሃን እንዲሆኑ ጨው እንዲሆኑ ከዛ አቅጣጫ የማብቃት የማግንዛቤ የመፍጠር እና ሰፋ አድርጎ የማየት ነገር በጣም አስፈላጊ ይመስለኛል ይሄ ግንብ የዘለለ ከራስ የተረፈ እጅግ እንደ ውቅያኖስ ከውቅያኖስም በላይ የሰፋ ዘመናትን የሚያልፍ አእምሮና አስተሳሰብ ይዞ በዚህ ጉጉትና ደረጃ ነው በእውነት ማገልገል የሚገባው ከመሪዎች አካባቢ ብዬ ነው ማስበው እኔ አንድ ነጥብ እዚህ ጋር እንዳይፈሩ ለመሪዎች እንደማበረታታት እውነተኛ የሆነ ሰው በመጣ ጊዜ እኛ ከምንሰራው በላይ እኛ ከምናገኘው በላይ ሀብትና ባለጠግነት ይዞ ይመጣል ምክንያቱም በቦታው ሲገባኮ እግዚአብሔር ያንን ነው የሚገልጠው ስለዚህ እኛ እንኳን ቅድሚያ ለሱ ሰጠነው አየኔም ቦታ እንኳን ብዬ ብሰጠው ያ ሰው የሚያመጣው መትረፍረፍ ለኔ ይደርሰኛል እኔ ድሮ ቆጮ የከማመጣ ይበለጥ ሊሆን ይችላል አንዱ እሱ ነው ሁለተኛው ደግሞ ከሌሎች ዘንድ የማገኘው ክብር ራሱ ወደን ስንለቅ ወደን እውቅና ለሌላው ስንሰጥ ለመጣው ሰው ይልቅ እኔ ለሰጠሁት ነው የኛ ካልቸርም እግዚአብሔርም ስፍራ የሚሰጠን ሶስተኛው ከእግዚአብሔር የምናገኘው ነገር እኮ አለ እኛ በቅንነትና በመልካም ምንሰራው ነገር እግዚአብሔር ዋጋ ይሰጣል ይችላል ማለት ነው ትልቅ ነገር ነው እንግዲህ አሁን እየተነጋገርን ያለነውና አድማጮችም በዚህ ሐሳብ ላይ የራሳቸውን ርምጃ እንዲወስዱም ያው እንመክራለን በተለይ መሪዎች ያልን ስናተኩር ከኮሚቴ መሪ ጀምሮ መሪ ነው ቤተክርስቲያን ውስጥ ያለ ማለት ነው ስለዚህ ቦታ ከመስጠት አንጻርም ቢሆን መዘምራንም ቢሆኑ የተለያየ ኮሚቴዎች የሰንበት ትምህርት ኮሚቴም ቢሆን ይሄን ማሰቢያ የሚጠይቅ ነው የግድ ሽማግሌ ጋር ወይም ፓስተር ጋር ይሄርናልም ይወራን ያለነው መሪ የሚለው አጠቃላይ ቤተክርስቲያን ውስጥ ያለው የአካል ብልቶች ውስጥ ብልቱን የሚያንቀሳቅስ ክፍል ማለታችን እንደሆነ ይሄን ግንዛቤ ውስጥ እንዲያስቀምጡ እንፈልጋለን እንግዲህ አሁን ለማጠቃለል ያክል የምናያቸው ነገሮች እያንዳንዱ አማኝ ስራውን እየሰራ እግዚአብሔር መንግስት ለማገልገል መዘጋጀት አለበት የሚለው መደምደሚያ ነው ትልቁ ነገራችን መሪዎች ደግሞ እንዲህ አይነት ህብረተሰብ በእጃችሁ ስላለ ምሩት ቦታ ስጡት በመንግስቱ ላይ አስተዋጽኦ እንዲያደርግ መክሊቱን እንዲያተርፍ እርዱት ይሄ የእግዚአብሔር መንግስት ከመስፋት አንጻር ዋጋችሁንም ታገኛላችሁ ያለዚያ ደግሞ
የረኞች አለቃ ሲመጣ ደግሞ ተጠያቂነትም እንዳለበትም እንዲያስቡ ስለዚህ ብዙ ነገሮችን ያነሳናችሁ ነጥቦች ቢኖሩም ግን የእግዚአብሔር መንግስት ሰፍቶ ማየት የልባቸው ጥማት እንዲሆን በእግዚአብሔር መንግስትም ደግሞ ሊኖራቸው የሚችለውን ክብርም አብሮ ማሰብ አለባቸው። ምክንያቱም ሙሴ ብድራቱን ትኩር ብሎ ይመለከተ ነበር ብሎ መጽሐፍ ቅዱስ ይናገራል። ይሄ እውነት ነው። ብድራቱንም መጽሐፍ ቅዱሳችን ብዙ ሳይርቅ አዲስ ኪዳን ላይ ተነዋል። ከሰማይ መጥቶ ከኤልያስ ጋር ክርስቶስን ሲያጸናና ያለ ሙሴ ብድራት እንደተከፈለ ምስክር አለን ማለታችን ነው። ከዚህ አንጻር መሪዎች ልናደርገው የሚገባን ነገር ለማድረግ ራሳችን ማዘጋጅ መመካከር ይኖርብናል። መቼም ያን ግለሰብ ብቻ ስላልሆነ ማለት ነው። ከሱ አንጻር ሌላው የምናየው ደግሞ ምንድነው? ቤተክርስቲያን እየሰፋች በሄደች መጠን አገልጋይ ያስፈልጋል በየስፍራው። አገልጋይ እንዳለን ስናስብ ደግሞ ቤተክርስቲያን ለመትከል ደግሞ እንዘረጋለን። ማለት እዛ ቤተክርስቲያን ኪራይ ምንከፍል ከሆነ እዛ ቦታ ላይ ግን ያለ ቀለብ ወይም ደግሞ የሚሰፈርለት ቀለብ ሳይኖር የሚያገለግል ሰው እንዳለ ካሰብን የቤተክርስቲያን መክፈል ብቻ ሳይሆን በቤቱ እንኳን እንዲያካሄድ ማድረግ እንችላለን። ስለዚህ የመዘርጋት አቅማችን ከአገልጋዮች መብዛት አንጻር ሰፊ ይሆናል ማለት ነው። እሱን መሪዎችም ማሰብ ያስፈልጋል። እንግዲህ አጠቃላይ ነገሩን ለመጠቅለል የዛሬውን ፕሮግራማችን እንደው መሪዎች በአጠቃላይ ስናይ እንደ ቤተ ክርስቲያን አሁን በእግዚአብሔር ስር ሆነው የእግዚአብሔርን ሕዝብ የሚመሩ መሪዎች እዚህ ጋር እንትኑን ብናየው ስዕሉን ብናየው እና ከእሱ አንጻር እንደው ሊያደርጉ ይገባል የምትሉት ነገር እንደው አስተያየትም ነገሮች ቢኖሩ እንዲሁ ከመጨረሳችን በፊት አንዳንድ ነገር ብትናገሩ ውስጣችሁ ያለም ነገር ካለ። እኔ በመሪ እንግዲህ መሪ ስንል ለሌላው ምንለው ሳይሆን ለራሳችን እያለን እንደሆነ ዝም እንዲረዳን ፈልጋለሁ። እኔ ባለውበት እኔ በመመራው ማለቴ ነው፣ ወንድሜም ደግሞ በህብረትም ሆነን ማለታችን ነው። ስለዚህ የመጀመሪያው ዳይናሚክስ ውስጥ ነው ያለ፣ የተለወጠ ዘመን ላይ ነው ያለ ነው። ይሄን በጣም ማወቅ ይፈልጋል። ከዚህ ዘመን ጋር ሊሄድ ይችላል አልችልም የሚለው ራሱ ማየት አለብን። ስለዚህ ከኔ ልቅ የተሻለ ከሆነ ወንድሜ ለማ በደስታ ቀደም እንዳልነው እሱ ወደፊት የማመጣበት ነገር መስራት አለብኝ። ያ እኔን አይሸፍንም፣ እኔ ከመሪነት አወርደኝም። ያ እነዚህ ሰዎች በመጡ ቁጥር እንዲያውም መሪ መስራት ያለበትን ሰራው ማለት ነው። ስለዚህ የውድድር ሳይሆን ይሄ ነው ጥሪ። መሪ ማለት ከሱ የተሻሉትን እየለየ እነሱን ማብቃት፣ ለነሱ እድል መስጠት፣ የሚጠራበት አገልግሎት እንኳን ቢኖረው እነሱ እንዲሄዱ እንዲገኙ ወይም አብሮ ይዞ በመሄድ ከዛ እድሎችን በመፍጠር ሌላው ደግሞ እውቅና ደግሞ በመስጠት ቦታ እንዲይዝም ማድረግና መሾም፣ ያ የእድሜ ልክ ደግሞ አብሮ ጓደኝነት፣ ኮችንግ፣ ሜንተሪንግ አብሮ መስራትና ዘመኑ የተለወጠ እንደሆነ ማወቅ። ይሄ ጎን ለጎን አንድ ቻሌንጅ የሆነ ነገር ብዬ ለጥያቄ ለህዝብ የምሰጠው መሪዎች ይህንን አያውቁም ወይ? ለምንድነው ኢትዮጵያ መሪዎች የተቸገረ? ቸርች ለምን ተቸገረ? አገር ቀበሌው፣ ክፍለ ከተማው፣ መኑ ለምን ተቸገረ ብል አንዱ ለጥያቄ ማሰብ ያለብን የቤት ስራ መያዝ አለብን ብዬ አስባለሁ። እያወቁ እምቢ የሚሉትን ምንድን የምናደርገው? ይህን እውቀት እያላቸው ይህ ግንዛቤ እያላቸው ወይ ከፍርሃት ይሆናል ወይ ኢንሴኪር፣ ይህን ከለቀኩ ምን እበላለሁ ሊሉ ይችላሉ። ወይ በቃ ራሳቸውን እንደ ትልቅ ቦታ እዛ ሰጥተው ከዚህ ከወረሩ ሰው እንደ ትንሽ ያየኛል ብሎ ሊሆን ይችላል። እኔ ለእነዚህ እና እኛም እኔም ላለሁበት አይነት ችግር ካለ በዚህ መጸለይ ያለብን አለማወቅ አይደለም ብዬ ነው የማስበው። ሁለተኛው ችግራቸው የቀድሞ ሌላ ነው። እየተለወጠ ያለ እንደ ጎርፍ እየመጣ ሞጋች አለ። ለዚህም ነው እውነቱን ለመነጋገር ቤተክርስቲያን በየጊዜው ፍራክቸር እያደረገች የተለያዩ የሚወጡት፣ ቦታ ካልሰጠን ይወጣል። ስለዚህ ከመሪ አንጻር የመሪዎቹ ቆይተው ደክመው ላገለገሉት እንዴት አድርገን እናግዝ የሚል በእውነት የሚደገፉት በዚህ ብቻ ከሆነ የሚኖሩ በዚህ ብቻ ከሆነ እኔ ማሰብ አለብን። ለመጪው ዘመን እያዘኑ ወንበር መልቀቅ፣ እያዘኑ ወደ ሞት መሄድ፣ እያዘኑ መሆን የለበትም። እነዚህ ዋጋ ከፍለውልናል። ሪሊ በሚያውቁትም በማያውቁም መጠን አገልግሏል። እኔ ለዚህ ባለ ዕዳ ነን የሚለውን ህዝቡም አሁን እየተነሳ ያለው አገልጋይ ማመን አለበት። እኔ ልጅ አለ ዩኒቨርሲቲ የሚገባ ስለ ወደሩ ችግር ስነግረው አይገባውም። ምን ማለት ነው ይላል። የማይገባው ነው። አሁን ይሄ ዘመን አልነበረም እሱ ውስጥ። ግን ያንን ዘመን ያሻገሩን ደግሞ አባቶች እና መሪዎች አሉ እና እነሱ ድንገት ስጋታቸው ይሄ ይሆን ወይ ብለን የእነሱ ቦታ ቆመን የእነሱ ጫማ ውስጥ ሆነን ያንን ደግሞ ማሰብ የዚህ ትውልድ አደራ ነው።
የኔ አደራ ነው ብዬ ማሰብ አለብኝ። አንዱ ፍራቱን እንመንቀርፈው በዚህ ውስጥ ነጻነት ያገኛሉ። ለመምከርም ለምድ ለማካፈልም ነሱ የኛ መጽሐፍ ቅዱስ ይሆናሉ፣ ትንሹ መጽሐፍ ቅዱስ ይሆናሉ ብዬ አስባለሁ። አዎ እኔ መቼም ይሄ በጣም ሰፊ ሐሳብ ነው እንደተባለው በጣም ነው ማመሰግነው። አንድ መፍቴ ማለት መናገር ይከብዳል ችግሩ ሙስብስብ ስለሆነ፣ ግን ደስ የሚለው ምንድነው እኛ ችግር ብቻ አይደለም በጣም መልካም ነገሮች አሉ። ልክ በነህሚያ ዘመን የፈረሰውን ግንብ ብቻ ላይም ነህሚያ ያንን የፈረሰውን ግንብ መልሶ ሊሰራ የሚችል አቅም በህዝቡ ዘንድ እንዳለ እግዚአብሔር አብሯቸው እንዳለ አይቷልና ወጣቶች ወደ ቤተክርስቲያን መፍለሳቸው ትልቅ ተስፋ ነው። እግዚአብሔር በመድራችን በቤተክርስቲያን ተስፋ አልቆረጠም። በታሪክ ውስጥ ቤተክርስቲያን ፍጹም የሆነችበት ጊዜ አንድም ጊዜ የለም። በእኛም ዘመን የቤት ስራዎችም አሉን ደጋግ ነገሮችም አሉን፣ መበረታታት ያስፈልጋል። እንደ ትኩረት ግን ቢደረግበት ደስ የሚለኝ ምንድነው አሁን በኢትዮጵያ ቤተክርስቲያን እንደ ሀገርም እንደ ማህበረሰብም ማለት ነው እንደ ቤተክርስቲያንም ችግራችን መሪዎችን አናፈራ ተቋማትም የሉንም እኮ አሁን በሚገርም ደረጃ እና ካልበቁ ካልተዘጋጁ መሪዎች ነው ደግሞ ሁሉን ነገር የመጠበቅ ፈተና። ስለዚህ አንደኛ ወደፊት እንደው እግዚአብሔር ፈቃዱ ቢሆን መሪዎችን ማብቃት ላይ የሚሰሩ አገልግሎቶች አገልጋዮች ቤተክርስቲያናት በጣም ያስፈልጉናል። ሚዲያውም በዚሁ ላይ ትኩረት ራሱ ቢያደርግ ጥሩ ይመስለኛል። ግንዛቤ መፈጠር አለበት መሪው ጋር ብቻ ሳይሆን ተመሪውም ተገልጋዩም ዘንድ። ከዚህ አቅጣጫ ብዙ የቤት ስራ ይጠብቀናል። ተቋማት ያስፈልጉናል፣ አገልግሎቶች ያስፈልጉናል፣ ትኩረቶች ያስፈልጉናል። ያ እስኪሆን ድረስ ግን እያንዳንዱ መሪና አገልጋይ ባለበት ቦታ ራሱን ማብቃት ማገልገሉ ብቻ ሳይሆን እዛ ላይም ትኩረት ቢያደርጉ እግዚአብሔርን ቃል ቢያነቡ አንዳንድ ኦንላይን ብዙ ግብአቶች አሉ፣ ነፃ የሆኑ ትምህርቶች አሉ፣ ተከፍለውም ደግሞ የሚማሯቸው ትምህርቶች ከዛ አቅጣጫ ዘመኑን መመርመር የሚያስችል ስለ ሰው ባህሪ ስለ አገልግሎት ከዘመን ጋር አጣጥሞ መሄድ እንዲችሉ ከዛ አቅጣጫ ራሳቸውን ማብቃት ላይ ቢያተኩ። አገልግሎቱ ሩጫው ስለሚበዛ አንዳንድ ጊዜ ራሳቸው ይዘነጋሉ እና አቅም ደግሞ የለም፣ ኃላፊነት ይጨምራል፣ አገልጋዩ ደግሞ እዛው ነው የሚሆነው። ስለዚህ ያ እንዳይሆን የራሳቸውንም የማብቃት ኃላፊነት ይወስድ ታሪካዊ ኃላፊነት አለብን ማለት ነው አገልጋዮችና መሪዎች ባለንበት ቦታ። ከዛ አንጻር ቢሆን ሪሊ ከብዙ ኪሳራ ይልቅ ብዙ ትርፍ ብዙ ተስፋ ነው ያለው። እግዚአብሔር መንግስት ውስጥ ነው የምንሰራው። ይሄ ዓለም የአምላካችን እግዚአብሔር መንግስት ነው። እግዚአብሔር ከኛ ጋራ ነው። በፍጹም ቃሉን የሚጠብቅ አምላክ ነው። በዚህ ተበረታተው እንዲቀጥሉ ነው ወቀሳ ሳይሆን ዓለም ቁጭት ውስጣቸው እንዲፈጠር የተሻለ ለማድረግ በሚል በዚህ ቢበረታቱ መልካም ይመስለኛል ለማለት ነው። እግዚአብሔር ይመስገን። በጣም ትልቅ ሐሳብ ነው የተነሳ ያለው። ጊዜ ቢኖርን ሰፊ ነገር መናገር እንችል ነበር። ኤኒዌይ እግዚአብሔር ደግሞ ጊዜ እንደሚሰጠን ተስፋ አደርጋለሁኝ። እንግዲህ የዛሬው የሰማነው ትልቅና የሚያነሳሳ የሚያነቃቃ የሚያበረታታ በዚህ ጎን ደግሞ ኃላፊነታችን የሚያሳይ ሁሉም ምንም ሆነ መሪዎች የራሳቸው የሆነ ኃላፊነት ተጠያቂነትም እንዳለባቸው ትኩረት አድርገናል። መንቀሳቀስ ያለበት ነገር እንዲንቀሳቀስም ደግሞ የሁላችንም ምኞት መሆን እንዳለበት ጥማት መሆን እንዳለበት ነው ያየነው። ስለዚህ ቀጣይ የምናቀርባቸው ፕሮግራሞችም ከዚህ ጋር የሚከታተሉ ፕሮግራሞች አሉን። ለዛሬ እንግዲህ የሰማነው በጣም ሰፊ እና ጥልቅ ነገር ነው። ኢቭን ተግባራዊ ብናደርገው ይሄንን ብዙ ነገር ልንቀርፍ እንደምንችል ተስፋ አደርጋለሁኝ። ለዚህ የዛሬው ፕሮግራማችን እዚህ ላይ እናጠናቀቃለን። እግዚአብሔር ይባርካችሁ ማለት ትፈልጋለሁኝ። ፕሮግራም ታዳምጡ ወገኖች ደግሞ ቀጣዩን ፕሮግራም እንድትጠብቁ ይህንን እናንተ እናሳስባለን። እግዚአብሔር ይስጥልን። ሰላም ይሁንላችሁ። ይህ መክሊታችን በሚል ፕሮግራም ላይ የእግዚአብሔር ጀነራሎች ከሚለው መጽሐፍ የተወሰደ የተለያዩ የእግዚአብሔር ሰዎችን ታሪክ የሚያበስር ፕሮግራም ነው። We must never think we have made it. It begins to indicate our personal power as a result of God-given success. Success brings a multitude of avenue and adventure. If we get caught up in the vast selection so that come from success and fail to develop our spiritual tenacity, we can fall victim
the whirlwind. እንደዛ ያለ ታላቅ ህይወት እንዴት እንዲህ በሚያሳዝን ሁኔታ ይተቃለላል? መልስ ይኖር ይሆን? እኔ እንደማስበው መልሱ የሚገኘው መሰረታዊ በሆነ መንፈሳዊ መርሆች በትክክል አለመረዳት ውስጥ ይመስለኛል። ደዌ ለቺካጎ ከተማ ከእግዚአብሔር የተመደበ የመንፈሱ አገልጋይ ነበር። ይህንን ከተማ በመንፈሱ ሊገዛ ችሏል። በዚህ ከተማ ሲኖርና የተጣለበት መለኮታዊ ኃላፊነት ሲወጣ በመንፈሳዊ ዓለም ያሉት አለቆችና ስልጣናት ሊነኩት አልቻሉም ነበር። ነገር ግን ደዌ በራሱ ፍላጎት ወይም ስልጣን ያለ እግዚአብሔር ፈቃድ በቺካጎ ከተማ ሲወጣ ለሰይጣን ህይወቱን እንዳጠፉት ነጻነትም እንደሰጣቸው ይመስላል። ለአገልግሎት ተጠርቶለት የነበረው ከተማ ለቆ ሲወጣ ጠላት ዓለም አቀፋዊ የነበረውን በጎ ተጽኖውን ከእውነት መንገድ በማሳት የቤተሰቡን አባል በመግደል ጋብቻውን በማፍረስና ደዌን ራሱን በተለያየ በሽታ በማጥቃት ሰውነቱን በማሰር መላ ህይወቱ ላይ ጉዳት አደረሰበት። እንዳገልጋዮች በእግዚአብሔር ለተዘጋጀው የህይወታችን የመጀመሪያ የተቀባ እቅድ ውስጥ ልንቆይና በአግባብ ለማስተዳደር እንድንችል ፈቃዳችን ልንሰጠው ግድ ነው። ምናልባት ደዌ ከተማ በሚገነባ ይልቅ ቤተ ክርስቲያኖችንና የመጽሐፍ ቅዱስ ትምህርት ቤቶችን ሊገነባ ይገባው ነበር። ይህንን አድርጎ ቢያልፍ ኑሮ በሺዎች የሚቆጠሩ አገልጋዮች በሱ በጎ ተጽዕኖ ወደ አገልግሎት ለማሰማራት ምክንያት ሊሆን ይችል ነበር። ደዌ ከጌታ ጋር በሰላም ለመኖር ሄዷል። በመጨረሻዎቹ ቀናት በሱ ጋር የነበሩ ሰዎች እንደመሰከሩት ወደ ቀደመው ዘመናት ወደ ነበረው እምነቱ ተመልሶ ነበር። ብዙዎች እንደመሰከሩለት ደዌ ትሁት፣ ከላዩ ላይ ብዙ ሸክም እንደተነሳለት፣ የፍቅር ሰው ሆኖ እንደነበር ተናግረዋል። የጽዮን ከተማ የሆነችው ኢሊኖይስ ዛሬ አለች። አመራሩ ግን በወንድሞች መካከል ተከፋፍሏል። የሚሆነበት ምክንያት በዶር ደዌ እግር አንድ ሰው ብቻውን መተካት ስለማይችል ነው። ታላቅ መልእክት ያለው ትምህርት። ጎርደን ሌንደስ የጆን አሌክሳንደር ደዌ የህይወት ታሪክ ጻፊና በዳላስ ቴክሳስ ክርስቶስ ለሕዝብ ሁሉ ተብሎ የሚታወቀው አገልግሎት መስራች የደዌን አገልግሎት እንዲህ በማለት ገልጸውታል። በቤተ ክርስቲያን ታሪክ ታላቁ ከልምድ የተገኘ ትምህርት ነው። አገልግሎትን በተመለከተ ሕይወቱን ግልጽ በሆኑ ዝርዝሮች ትእዛዞች የተሞላ ነበር። ከሕይወቱ ልንማራቸው የምንችለው ትምህርቶች ይህንን ታላቅ የእግዚአብሔር ሰው ዝቅ አድርጎ ለማየት ወይም ለመተቸት በጭራሽ ማለት አይደለም። የእሱ የግል ችግሮች ከእግዚአብሔር ጥሪ ተለይቶ መታየት አለበት። ጆን አሌክሳንደር ደዌ በታሪክ እንደ ስተት አስተማሪ አሳች ታይቶ አልፏል። ነገር ግን ብሩህ አእምሮ የነበረው በእግዚአብሔር የተጠራ ሰው ነበር። ስተቶችን እየሠራ በነበረበት ወቅት መሃል እንኳን በእኛ ትውልድ ስለ መሆን፣ ስለ ሬዲዮና ቴሌቪዥን መፈጠር ተንብዮ ነበር። የራሱ ውድቀቶች የነበሩበት ነገር ግን በሱ በጎ ተጽዕኖ ምክንያት ትልልቅ የእግዚአብሔር ሰዎች ሊነሱ ችለዋል። የእሱ አገልግሎት የሚከተሉት አገልጋዮችን አፍርቶ ነበር። የደቡብ አፍሪካዊው ታላቁ ሐዋርያ ጆን ሌክ፣ የፈውስ ዘመቻዎችን ብዙ ሚሊዮኖችን የደረሰው ኤፍኤፍ ቦስዋርዝ እና ወንድሙ ቢቢ ቦስዋርዝ ሕይወቱና አገልግሎቱ የተለያዩ ዶክትሪን አራማጆች በአንድ ኮሌጅ ያሰባሰበውና ክርስቶስ ለሕዝብ ሁሉ የሚባለውን አገልግሎት በዳላስ ቴክሳስ ያቋቋመው ጎርደን ሌንደሲ፣ የፈውስ ጀማ ስብከቶችን አዘጋጅ የነበረው ሪሞንድ ቲ ሪች እና የፔንቴኮስት አባት በመባል የሚታወቀው ቻርልስ ሃርሞ እና በቶፒካ ካንሰስ ያቋቋመው የመጽሐፍ ቅዱስ ትምህርት ቤት ሌላ የመንፈስ ቅዱስ እንቅስቃሴን አስተናግዷል። ከዚህም በላይ ብዙዎች ትልልቅ የራዲዮ አገልግሎቶችና ኃይለኛ የሚሽነሪ ሥራዎች ሰርተዋል። ያለምንም ጥርጥር ጆን አሌክሳንደር ደዌ
መጽሐፍ ቅዱስን በሚሊዮን ለሚቆጠሩ ሰዎች ያው መሆኑን ከማሳየት ረገድ የተሳካለት ነበር ማለት ይቻላል። እሱ የመለኮታዊ ፈውስ ቁልፍ ያሳየና ልብ ያልና ለዘብተኛ የነበረውን ለንስሐ መገለጥ ትኩረት ያልነበረውን ትውልድ ለማደስ እግዚአብሔር መሳሪያ አድርጎ የተጠቀመበት ሰው ነው። በሕይወቱ አጋጥሞ ስለነበረው ውድቀት ትምህርት መቅሰም ካስፈለገ ያለኝ መልእክት በምድር እግዚአብሔር እንድትፈጽመው ካዘዘ ትእዛዝ በምንም አይነት አታወላውል። እድሜህን ምንም ያህል ቢሆን ያንተ ትውልድ አንተን ይችን ምድር ለቀስክቴድ እና ገነት እስክትገባ ድረስ አላለፈም። ስለዚህ እግዚአብሔር አንድን ዓላማ ለማሳካት ካዘዘህ በሕይወት እስካለ ድረስ ቅድሚያ የምትሰጠው ዋና ሥራ ልታደርገው ይገባል። ሌላው መጥለቃ ምንድነው የሚያከማቸው ህሙማን? ይሄ ጋውን አይደለም አውልቀን የሆነ ሰዓት ላይ ሐኪም የሆነ ሰዓት ላይ ደግሞ ያ የለት እንጀራ የሚበላበት ነገር የህይወቱ ፍጻሜ ስራ አይደለም። የኔሽት ይቅርታ ፓስተር ነሽ እንዴ አለኝ ማለት ነው። እና አንድ ነገር አልኩት፣ አይ ፓስተር አይደለም ግን የተቀበለው ዶክተር ነው አለፍኩኝና